ወዳጃችን እያደረ አዲስ የሆነው ቴክኖሎጂ ሉት ጉድ እንዲህ እንደ ዛሬ ከጨዋታ ውጪ አድርጎ ሳይስቀምጣቸው በፊት እነዚህ ካሴቶች ድንቅ የሆነ ጥበብን ወደ ጆሮ እያደረሱ የስንቱን ልብ ባሴት ሲሞሉት ነበር የኖሩት። ታዲያ ሳይደግስ አይጣላም ነውና ነገሩ። ምንም እንኳን ዘመናዊነት ገፍትሮ ከጆሮ ላይ ቢያወርዳቸውም ካሴቶችን ከጥበብ ዓለም ሊያስወጣቸው ግን አልተቻለውም። ምስጋና ለጥበበኛው ሰለሞን ይሁንና ከጆሮ ላይ የተባረሩት ካሴቶች አሁን ላይ ጥበብን ላይን እያደረሱ ናቸው። ሰለሞንን ይተዋወቁት። ሰላም ከበደ እባላለሁ። ሳሊ ነኝ። በህይወት ወዲያ ላይ የጥበብ አይኖች ጥበብን ከማደን አይቦዝኑምና ወትሮም ቢሆን የቀለም ቅብ ስዕሎችን የሚሰራው ሰለሞን የካሴት ክሮችን እንደ ቀለም ተጠቅሞ ስዕል የመሳሉ ሐሳብ የተከሰተለት እንዲህ ባለ አጋጣሚ ነበር። ያየሁት የሙዚቃ ቪዲዮ ክሊፕ ነበረ። የብሩኖ ማርስ የሙዚቃ ክሊፕ ነው። እዛ ቪዲዮ ክሊፕ ላይ ኢፌክት አለ፣ ዲጂታል ኢፌክት አለ ሙዚቃውን ለማሳመር ይሰሩትና ካሴት ነበር የተጠቀሙት። በካሴቱ ክር የተለያዩ ዲዛይኖች ስዕሎች እየሰሩ ነበር ቪዲዮ ክሊፑ ጋርና እሱን በማይበት ጊዜ የሆነ ሐሳብ መጣ ወደኔ። ያው ሳሊ ስቱን ብዙ ጊዜ እይታዎች ምናምን ይኖሩ ካለና እንዴት ወደ ተግባር ቀይራለሁ ይሄንን ነገር የሚል ሐሳብ መጣ። ያው ሞከርኩት። ያው መጨረሻ ላይ ውጤታማ ሆኖ እንግዲህ ስራዎችን መስራት ጀምሬያለሁ ማለት ነው። የካሴት ክርን በመጠቀም ስዕል መሳል ያለው ሂደት ደግሞ ይህንን ይመስላል። ስዕል ስትሰራ መስመር ትጠቀማለ። በስዕል እንትን ያው መስመር ነው፣ ከመስመር ነው የሚጀመረውና ልክ እንደዛ ነው ያየሁት እኔም። መስመሮች ሲደጋገሙ ቅርጽ ይሰራሉ እየወፈሩ በሚሄዱበት ጊዜ። ስለዚህ ያንን ውፍረት ለማምጣት እኔም የካሴቱን ክር ቀጭኖቹን ክሮች በመደጋገም ለጥፋቸዋለሁ። ልክ በመደጋገም በሚለጠፍበት ጊዜ ውፍረቱ ይመጣል። ወፍራም ከሆኑ በኋላ የምፈልገውን ቅርጽ ከዛ ውስጥ ማግኘት እችላለሁ ማለት ነው። በዚህ መልኩ ነው እየሰራለሁ። የሚሰራበት ቦርድ ላይ መጀመሪያ ንድፍ ይሰራል። ንድፉ ሲሰራም እገዛ አለው፣ ሌላ የኮምፒውተር እገዛ እጠቀማለሁ። እሱ ምንድነው ምስሉ ከለርፉል ስለሆነ ያንን ወደ ጥቁርና ነጭ መቀየር አለብኝ መጀመሪያ። ስለዚህ እሱን በኮምፒውተር ወደ ጥቁርና ነጭ ምስል ቀይረዋለሁ። ምስሉ ከተቀየረ በኋላ በቀጥታ ንድፉን ሰራዋለሁ ማለት ነው። ቦርዱ ላይ በምፈልገው ንድፍ በትናንሾቹ ቅርጾች ቅድም የለጣጠፍኩትን የካሴት ክሮች እየቆራረጥኩኝ ቦርዱ ላይ በመለጠፍ አሳርፋለሁ ማለት ነው። ከዛ ውጪ ስዕሉ ደግሞ በሂደት እየተሰራ ባለበት ጊዜ ልክ የክሩን ቅጥነት እንደ መስመር እጠቀምበትና ፓተርኖችን አንዳንድ ቅርጾችን ቀጥታ በካሴቱ ክር አስገባለሁ ምስሉ ላይ። ሰለሞን በቪዲዮ ካሴት ክር ከሳላቸው ጥቂት የፊልም ባለሙያዎች በስተቀር ሁሉም በካሴት ክር የሳላቸው ስዕሎች ሙዚቀኞችንና የሙዚቃ ባለሙያዎችን ምስል የሚያሳዩ ናቸው። ይህ የመሆኑ ምክንያት ደግሞ ተያያዥነቱ ደስ ይላል። አሁን እኔ በቀለም ፖርትሬት ከምሰራ የሙዚቀኞችን በዚህ ብሰራ በጣም ያስደስተኛል። ምክንያቱም ተያያዥነት አለው የሚሰራበት ማቴሪያልና የምትሰራው ነገር አንድ ላይ ሲገናኝ አንድ ሀሳብ ሲኖረው ጠንከር ያለ ነገር ይሆናል። ስለዚህ ክብደትና ቅለት የለውም ለኔ። እኩል ቀለም ቅብ በምሰራበት ስሜት ሙድ ጊዜ ነው የምሰራው። ይንንም ግን ተያያዥነቱ እሱ ያስደስተኛል፣ ስፔሻሊ ካሴቱን ሰራ። ከዛ ውጭ ግን ከዚህ ቀጥሎ ኦልዲስ አይተሞችን አንቲክ የሆኑ አይተሞችን የድሮ ስልኮች፣ የድሮ ቤቶች፣ መቀመጫዎች፣ ዲዛይኖች እንዲህ አይነት ነገሮችን ያው ካሴትም የቆየ ስለሆነ ከዛ ጋር ተገናኝ እንዲሆኑ በሚል አሁን የተጀመረ ስራዎች አሉ ከሙዚቀኞቹ በተጨማሪ። እኔ ምልህ ሶል፣ አንድ ስዕል ጥንቅቅ አድርገ ለመሳል ግን ምን ያክል ካሴት ይፈጅብሃል? እስካሁን እንግዲህ በአቬሬጅ አንድ ስራ ለመጨረስ 4 ካሴት ድረስ ይፈጃል። ያው ብዙውን የሚፈጀው እንግዲህ የመለጠፍ ስራ ነው። እሱ ብዙ ካሴት ይፈልጋል። እሱ ሰው አንድ 4 ካሴት ይፈጃል ማለት ነው አንዱ። በጊዜ ደረጃ ደግሞ 3 ቀን 4 ቀን እንደዚህ። ያው ምልህ እንደ ስራ ማታየም እየተዝናናህም ስለምትሰራ በዛ ረገድ ያው 3 ቀን 4 ቀን ድረስ ይፈጃል። በካሴት ክር የሳልኳቸውን ስዕሎች ባውደሬ መልክ ለተመልካቾች ገና አላቀረብኳቸውም የሚለው ሰለሞን፣ ይሁን እንጂ ስዕሎቹን ለእይታ በሚያጋራባቸው የማህበራዊ ትስስር ድረገጾች ላይ የሚሰጡት አስተያየቶች የሚያበረታቱ እንደሆኑ ይናገራል። ሶሻል ሚዲያ ላይ ፔጅ አለኝ፣ የአርት ፔጅ አለኝ። እዛ ላይ አውጣቸዋለሁ። እዛ ላይ በሚያዩት በጣም ደስተኞች ናቸው። ያው አድናቂዎች ናቸው በብዛት። በጣም ደስተኛ ናቸው የተሰራበት መንገድ
በተለይ እነሱ የሚወዷቸው ስለሆኑ ደግሞ ያንን ማየት መገለጽ ስለተቻለ ደስ ብሏቸው ደስተኛ ናቸው። በኤግዚቢሽን ደረጃ አልወጣም። ትንሽ ጠንከር ይበልና የተወሰኑትንም ሰብሰብ አድርገን እስካሁን ብዙ ነው የተሰራው። በእርግጥ ወደ 58 ስራ ነው የተሰራው። ግን በደንብ ዳበር ብሎ ደግሞ ሰዎችንም ኮንታክት አድርጌ እንደዚህ ኢቨንት ኦርጋናይዝ ከሚያደርጉ ሰዎች ጋር ኤግዚቢሽን አስቤያለሁኝ። ያው ለህዝብ መድረስ ስላለበት ማለት ነው። ወዳጃችን በካሴት ክር የሚስላቸውን ስዕሎች ለመስራት ከመደበኛ ስራው የሚተርፈውን ጊዜ የሚጠቀመው ሰለሞን ወደፊት ልክ የካሴት ክሮችን በመጠቀም ሙዚቀኞችን እንደሚስለው ሁሉ ስዕሎችንና የሚሳሉበትን ቁስ ተያያዥነት ያለው በማድረግ ሌሎች ስራዎችን የመስራት ውጥን አለው። ለአሁኑ ግን ሙዚቀኞች ይቺ መልእክቴ ትድረሳችሁ ብሏል። እስካሁን ሀሳቡም ሲጀመር ይህ ስራ ሲጀመር ሙዚቃ በጣም ስለምወድ ነው ይህን ስራ የጀመርኩት እና እንግዲህ ለእውነተኛ ሙዚቀኞች ለትክክለኛ የጥበብ ሰዎች እግዚአብሔር ያክብርልኝ ማለት ብዙ ሰው እናንተ ባታውቁትም በብዙ ሰው ልብ ውስጥ አላችሁ። የምትሰሩት ስራ ብዙ ሰው ልብ ያሳርፋል፣ ከሀዘኑ ይቀይራል፣ ደስታን ይሰጣል እና ለእነሱ ምስጋና ማቅረብ እፈልጋለሁ። የተነሳበትም ሀሳብ ይህ ስራ ለምስጋና ስለሆነ ማለት ነው።